ገብርኤል የፈጣሪ የቅርብ መልእክተኛ በመባል ይታወቃል። የገብርኤል ስም ከተተኛ ትርጉሙ የፈጣሪ ሰው ወይም የፈጣሪ መልእክተኛ እንደማለት ነው። ቅዱስ ገብርኤል ከቅዱስ ሚካኤል ቅዱስ ሩፋኤልና ከወደቀው መልአክ ከሳጥናኤል ጋር በተስተካከለ ሁኔታ እውቅና ያለው ታላቅ መልአክ ነው። ቅዱስ ገብርኤል በሶስቱም አብርሃማዊ እምነቶች ላይ እናገኛለን። ሆኖም በሰፊ የሚታወቀው በቅዱስ መልእክተኝነቱና የፈጣሪ ቃል አቀባይ በመሆኑ ነው። ነብዩ ዳንኤል አውራ በግና ፍየል በእራዩ በታየው ጊዜ የታየው ራይ ከመጻት ቀን ጋር የተያዘ መሆኑን ሊነግረው ቅዱስ ገብርኤል ተገልጾለታል። ለዘካርያስ በመገለጽም መጥምቁ ዮሐንስ እንደሚወለድ አብስሮታል። ለድንግል ማርያም የተገለጸላት ሲሆን እመቤታችን ቅድስት ድንግል ማርያም በእናት በአባቷ ቤት 3 ዓመት በቤተ መቅደስ 12 ዓመት እድሜዋ 15 ዓመት ከሆነ በኋላ ከእንግዲህ ድንግል ማርያም የሚጠብቅ ሽማግሌ ሰውን ምረጥ ሲሉ ካህናት ተማከሩ። በዚህ ጊዜ ካህኑ ዘካርያስ ስለ እርሷ ማድረግ የሚገባውን ይገለጽለት ዘንድ የክህነት ልብሱን ለብሶ ከቤተ መቅደስ ገብቶ ወደ እግዚአብሔር ጸለየ። ያን ጊዜ ሊቃነ መላእክት ቅዱስ ገብርኤል ተገልጾለት ከነገደ ይሁዳ ወገን ሚስቶቻቸው የሞቱባቸውን ሰዎች ሰብስብ፣ በትሮቻቸውም ላይ ስማቸውን ጻፍ፣ በቤተ መቅደስም አስገባው፣ በትሮቻቸው ላይም ጸልይባቸው። በዚህ ጊዜ በበትሩ ላይ እግዚአብሔር ምልክት ያደረገበት እርሱ ድንግል ማርያምን ይጠብቃት አለው። ካህኑ ዘካርያስም ሊቃነ መላእክት ቅዱስ ገብርኤል እንዳዘዘው ካደረገ በኋላ በአረጋዊው ቅዱስ ዮሴፍ በትር ላይ በነጭ ርግብ አምሳል ምልክት ስለታየ አረጋዊ ቅዱስ ዮሴፍ ማርያምን ይዞ እንዲጠብቃት ተደረገ። በእርሱም ቤት ስትኖር ሊቃነ መላእክት ቅዱስ ገብርኤል ተገልጦ ወልደ እግዚአብሔር ከእርሷ ሰው የመሆኑን ነገር አበሰራት። እንዳበሰራትም የእግዚአብሔር ቃል በማኅፀኗ አደረ። ቅዱስ ዮሴፍም ማታ ወደ ቤቱ ሲመለስ ድንግል ማርያም እንደ ጸነሰች አወቀ። ስለዚህም ፊቱን እየነጨ በራሱ ላይ አመድ ነስንሶ ከምድር ላይ እየወደቀ ወዮልኝ ለኔ፣ ይህንን ያደረገ ማን ይሆን? ማን አሳታት? ማንስ ከወጥመድ አገባት? ከቤተ መቅደስ በአደራ የተቀበልኳት በንጽህና በቅድስና ያለች ይህችን ብላቴና ከእንግዲህ ምን አደርጋታለሁ? ለእኔ ወዮልኝ እያለ ያለቅስ ጀመር። ሔዋንን ክፉ እባብ እንዳሳታት እግዚአብሔር አትብሉ ብሎ ከከለከላቸው የበለስ ፍሬ እንድትበላ የገፋፋት ከይሲ ይህችንም ብላቴና በድንገት አስቷት ሲሆን ወዮልኝ እያለ አለቀሰ። እያለቀሰም ተነስቶ ድንግል ማርያምን ጠርቶ ልጄ ሆይ ይህንን ሥራ ሰርተሽ የእኔንም ያንቺንም ልብ ለምን አሳዘንሽው? በእኔም ላይ ታላቅ ፍርሃትና በሕዝብም ዘንድ መነቀፍን ለምን አመጣሽብኝ? ቀድሞስ በቅድስተ ቅዱሳን በክብር የኖርሽውን መኖር ለምን አላስታወሽም? ሁልጊዜም የእግዚአብሔር መልአክ ሊቃነ መላእክት ፋኑኤል ምግብሽን ከሰማይ እያወረደ ይመግብሽ እንደነበር ለምን ዘነጋሽ? አላት። እመቤታችን ድንግል ማርያምም ይህንን ከሰማች በኋላ እያለቀሰች እኔ አንዳችም ስህተት አልፈጸምኩም አለችው። ቅዱስ ዮሴፍም መልሶ ታዲያ ይሄ በማኅፀንሽ ያለው ምንድን ነው? አላት። እርሷም እኔ ምንም አላውቅም፣ በፊቱ ምንም እንዳላደረግኩ እግዚአብሔር ምስክሬ ነው አለችው። ቅዱስ ዮሴፍም ስለዚህች ብላቴና ምን ማድረግ እችላለሁ? ነገሩን ብሸሽገው የኦሪትን ሕግ መሻር ይሆንብኛል፣ ብገልጾም ንጹሕ ደም አሳልፎ መስጠት ነውና በኋላ ዘመን በእስራኤል ልጆች በቀል እንዳይሆን እፈራለሁ አለ። ነገሩን ከመግለጽም ይልቅ ሰውሬ ከእኔ ጋር ባኖራት ሳይሻል አይቀርም በማለት አሰበ። ወደ ቤተ መቅደስም ሄዶ በአንቃዶ ልቦና በሰቂለ ሕሊና ወደ እግዚአብሔር ይህችን ብላቴና ንጽሕት ድንግል እንዳለች በአደራ ተቀበልኳት፣ እነሆ ረቂቁና ግዙፉ ስውሩና ግልጹ በአንተ አይሰወርም፣ በእርሷ ላይ ምንም እንዳልሰራሁ አንተ ታውቃለህና ስለ እርሷ ምን ማድረግ ይሻለኛል? እያለ በሐዘንና በለቅሶ ጸሎቱን ወደ እግዚአብሔር አቅርቦ ወደ ቤቱ ተመልሶ ገብቶ ተኛ። በዚያች ሌሊት መላእክተ እግዚአብሔር ቅዱስ ገብርኤል በዮሴፍ ሕልም ተገልጾ እንዲህ ሲል ነገረው። ዮሴፍ ሆይ ስለ ድንግል ማርያም ነገር በፍጹም አትፍራ፣ በማኅፀኗ ያለው ጽንስ በመንፈስ ቅዱስ ነውና እነሆ ልጅ ትወልዳለች፣ ስሙንም
ኢየሱስ ትሏልች እርሱም ህዝቡን ከአጣታቸው የሚያድናቸው ነው አለው ዮሴፍም ከንቅልፉ በነቃ ጊዜ እጅግ ደስ ብሎት የእስራኤልን አምላክ እግዚአብሔርን ፈጽሞ አመሰገነ ነቢያት የተናገሩላት ድንግል እንደሆነች ተረድቶ ለንጽህናዋ ሰገደ ጌታችን ኢየሱስ ክርስቶስ ከተወለደም በኋላ ቅዱስ ገብርኤል በህልም ተገልጾለት ብላቴናውንና እናቱን ይዞ ተመለስ ብሎ እስኪነግረው ድረስ ወደ ግብጽ ሄዶ እንዲቀመጥ አዘዘው እርሱም እንዳዘዘው አደረገ ከዚህ ሌላ ስሙ የተነሳው በመጽሐፈ ሄኖክ ከኃጢአት የተወለዱትንና የሰው ልጅን እንዲጠብቁ ተልከው የፈጣሪ ቃልን በመስበር ከሰው ሴት ልጆች ጋር የወለዷቸውን ኔፍሊም የተባሉ ፍጡራን ከምድር እንዲያጠፋ ከፈጣሪ በተላከ ወቅት ነው ሄኖክ እንደሚገልጸው በእራዩ ከታዩት አራት መላእክቶች መሃል አንዱ ቅዱስ ገብርኤል መሆኑን ነው የተገለጡለት እነማን እንደሆኑ በጠየቀው ወቅት የተሰጠው መልስ እንደሚከተለው ነበር የመጀመሪያው በመህረቱ የምናቀው ቅዱስ ሚካኤል ነው ሁለተኛው የሰው ልጆችን ስቃይና ቁስል ፈዋሹ ቅዱስ ሩፋኤል ነው ሶስተኛው ኃያሉ ቅዱስ ገብርኤል ነው ለዳንኤል በተገለጠበት ወቅት ግርማ ሞገሱ አስፈሪ እንደነበርና ልብ የሚያሸብር መሆኑን አስቀምጦታል በሌላ ታሪክ ደግሞ ለድንግል ማርያም በተገለጠበት ወቅት ነጭ በነጭ ለብሶና በእጁ መጽሐፍ ይዞ እናያለን እንደ መልእክተኛና በፈጣሪና በሰው ልጆች መሃል እንደ ድልድይ ሆኖ ይወሰዳል መጽሐፍ ቅዱስ ከሆነ ቅዱስ ገብርኤል ጥሩም ይሁን መጥፎ ዜናዎችን ለማድረስ ከፈጣሪ ፊት ሁሌም ይገኛል በእነዚህ ምክንያት አማኞች ወደ ቅዱስ ገብርኤል በመጸለይ ከፈጣሪ ጥሩ ዜና እንዲያበስራቸውና ጸሎታቸውን እንዲያደርስላቸው ይማጸኑታል በአንዳንድ የክርስቲያን ጽሑፎች ገብርኤልን የመንፈስ ቅዱስ አምሳያ አድርገው ያቀርቡታል ሊቃነ መላእክት ቅዱስ ገብርኤል ብዙ ኃላፊነቶች የሚወጣ ሲሆን ከነዚህም መሃል የመስራች አብሳሪና አስተራቂነት ዋናዎቹ ናቸው። ሆኖም የቅዱስ ገብርኤል ተጽዕኖ ከክርስትና ሃይማኖትም የዘለለ ነው። እንደ እስልምና እምነት ቅዱስ ገብርኤል በእስልምና እምነት ታሪክ ውስጥ ወሳኝ ቦታ አለው። ነብዩ መሐመድ በመካ በሚጸልይበት ወቅት በፊቱ በመቅረብ ቅዱስ ቁርአንን አወርዶለታል። ቁርአን የእስልምና ቅዱስ መጽሐፍ ሲሆን የፈጣሪን ቀጥተኛ ቃል ይዟል። ከገብርኤል መገለጥ በኋላ ነብዩ መሐመድ የፈጣሪን ቃል ማስፋፋትና ማስተማር ጀመረ። በእነዚህም ወሳኝ ተሳትፎች ምክንያት ሊቃነ መላእክት ቅዱስ ገብርኤል በክርስትናና እንዲሁም በእስልምና እምነት ውስጥ ትልቅ ክብር ይሰጠዋል። በኢትዮጵያውያን የክርስትና እምነት ቅዱስ ገብርኤል ታኅሳስ 19 እና ሐምሌ 19 የዓመቱ ገብርኤል በመባል ይከበራል።